እኔ መጣሁኝ ከገላን ከተማ ነው። እግዚአብሔር ደግሞ ለኔ ያደረገልኝ ድንቅ ነው። ያመኝ ነበር እጄን ለአመት ያህል እንደ ብርድ ያደረገ ይቆረጥመኛል። እንደዚህ እንጀራ እንኳን ማስፋት አልችልም እንደዚህ። ከዛ አንድ ቀን ቁጭ ብዬ ቻይናሉን እያየሁኝ እያለሁ ልጄም ነበረች ከኔ ጋር በጣም እያለቀስኩ ለምን ጌታ ሆይ እኔን አትምረኝም ለምን እኔ አልድንም ብዬ በቃ ለምን ሲፈወሱ አያለሁኝ ከዚህ ዳን ምናምን እያሉ ሲናገሩ ስሰማ ውስጤ ተነካ። እማ እንሂድ እዚህ ቻይናል ጋር እንሂድና ደብረ ዘይት እኮ ነው እንሂድ በቃ አለችኝ። እሺ በቃ እንሂድ አልኳት። የእሷም አንድ ቋጠሮ አለ የእኔም አንድ ቋጠሮ አለ የሁለታችንም ቋጠሮ ይዘን ወደዚህ አመራን። መጣንና እዛ ጋር ነበር የተቀመጥነው። ቀኑ ሲሰበክ የነበረው ተራራው ቀለጠ እያለ ነበር። ቀልጧል እየተባለ በየሐኪም ቤቱ እየሄዳችሁ ስትንከራተቱ በሽታችሁ ምናምን እየተባለ እውነትም ነው ተንከራትቻለሁ፣ እውነትም ነው ገንዘቤን አውጥቻለሁ፣ ብዙ ገንዘብ አውጥቻለሁ ለመዳን ተመላላሽ ታካሚ ነበርኩኝ። በቃኝ፣ ካሁን በኋላ አልመላለስም ብዬ ነው ቆርጬ ወደዚህ ጋር የመጣሁኝ። አሁን እንደመጣን ይሄ ስብከት መልእክቱ በቃ መጣልኝ፣ ውስጤ በጣም ተሞላው። በቃ በጣም እየዘለልኩ ነበረ ሳመልክ የነበረው። ከዛ እጄን አላበኝ እያላበኝ መጣ። እንዲህ ብዬ እንዲህ እጃችሁን በሉ ሲባል ራሱ እንዲህ ማድረግ አልችልም፣ እንደዚህ አሁን እንዲህ ምሰነዝረው አልችልም፣ እንደዚህ እያረኩ ነበረ። አሁን እያላበኝ መጣ፣ እየለቀቀኝ እየለቀቀኝ መጣ። በቃ እንደሰከረ ሰው ነበረ ሲያደርገኝ የነበረው። ከዛ መንፈስ ቅዱስ በጣም ተሞላው። በቃ ስጮህ ነበረ። ከዛ ልጄ አማኝ አይደለችም እና እኔ እንደዛ ስሆን እውነትም ያበርኩ ሳልመስላት አልቀርም። አሁን ከዛ ልጄ ደግሞ አግብታ እየወረደ ደም ይመታታል፣ በቃ ይመጣል። ከዛ ሐኪም ቤት ወሰድኳት። ሐኪም ቤት ስወስዳት ልጅቱ መድኃኒት ተሰጣት። መድኃኒቱ ተሰጥቷት አንድ ወር እንደተጠቀመች ነው ወደዚህ ጋር የመጣ ነው። ልጄ ካሁን በኋላ ቃል መጥቶልናልና አቁም ይሄን መድኃኒት አልኳት። መድኃኒቱን አቆመች። ልጄም ጸነሰች፣ እኔም ከበሽታው ተፈወስኩ። ሁለታችንም መርሳችንን አገኘን ከእግዚአብሔር ቤት። በቃ ስለዚህ እግዚአብሔርን አመስግኑልኝ። እግዚአብሔር ደግሞ የእግዚአብሔር ሰው ደግሞ እግዚአብሔር ይባርከው፣ ልጆቹንም ይባርከው፣ ባለቤቱንም ይባርከው። እናንተም ተባረኩ። ለእኔ የደረሰ ለእናንተም ይድረስላችሁ። የሚደንቅ ታምራት ነው። እስቲ እጆቻችሁን አንሱ፣ ለእኔም በሉ። ይሄ ታምራት ዛሬ ይሆናል። ኢየሱስ ክርስቶስ ጌታ ነው። እጆቻችሁን አንሱና ተባረክ ይበሏል። እግዚአብሔርን አመስግኝ። የእግዚአብሔር ሰው ምንድን ነው ያለችኝ ቅድም፣ ሕክምና ላይ ሄጄ ያሉኝ ዶክተሮች ብርድ ብቻ አይደለም አሁን ነርቭ ችግር ሆኗል ተብያለሁ አለች። ሕክምና ላይ ነርቭ ነው ያሉኝ አለች። አንዱን ያመኛል መድኃኒት ወስዳለሁ ሲሻለ ሌላውን ይጀምረኛል። ነርቭ ሆኖብሻል ተጠንቀቂ ነበር የተባልኩት አለች። የሚገርም ነው። ከዛ ሁሉ ግን ኢየሱስ ክርስቶስ ፈውሷታል። የሚገርም ነው። ለጌታ ለኢየሱስ ክርስቶስ ከፍ ያለ ክብርና ለልስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።